በቃ እኔ አልፈልግም እኔ ራሴን ማረጋጋት ፈልጋለሁ እኔ ምንም ምትነግረኝ ነገር የለም ነው የምር ብነግርሽ አልፈልግም እኔ ምንም ነገር አትንገረኝ አስፈልገኝም እንዴት ነው ይሄ ምንም ነገር አስፈልገኝም እኔ ሲጀመር በቃ መሄድ አለብህ ሂድ አለቀ ምን ነው የሚቀደው? ለምን ነው የሚቀደው? ምን ነው የሚተው? ከተቻለ ነው የሚሄደው። በቃ ሰላም እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ በእያላችሁበት ብዝት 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 ይበልኝ እንዴት ናችሁ በመጀመሪያ ሁሉ ሰላም ነው እኔ ያለው ይመስገን እንግዲህ ሰሞኑን የተፈጠሩ አንዳንድ ነገሮችን አይታችኋል ትንሽ ለውብዬም ከባድ ነበር ለኔም ትንሽ ከባድ ነበር እንግዲህ አንዳንዴ እንደዚህ ነገር ያጋጥማል ያለውን ደግሞ ያዩ ሰዎች ከኛ ህይወት የሆነ ነገር ይወስዳሉ ብዬ አምናለሁ ምክንያቱም ፐርፌክት አይደለም አሳምረን ምናምን ሁሌ ደስታ ሁሌ ሳቅ አይደለም ህይወት ላይ ያለው አይደለ ትዳር ውስጥ ያላችሁ ታቁታላችሁ ትዳር ሁሌ አልጋ ባልጋ አይደለም ያው ለማስመሰል ካልሆነ በስተቀር ሁሌ ደስተኛ ሁሌ ሰላም የሆኑ ሰዎች በጣም ብዙ ጊዜ ግጭት ጥል በቤታቸው አለ እና እኔ እነ ነገር ዋና ይዤ የመጣሁት ጉዳይ ያው ያለውን ሁላችሁም እንድታዩ በራሳችሁ ህይወት እንደዚህ አይነት ነገር አፕን ሲያደርግ እንዴት አድርጋችሁ መውጣት እንደምትችሉ ያለውን ነገር እንዳያችሁ ተስፋ አደርጋለሁ በአጠቃላይ እንደዚህ አይነት ነገር እንዳይደገም ነው ከዚህ በኋላ ምኞቴ በተጨማሪ እንግዲህ ከብዙ ሐሳብ ከብዙ ማሰላሰል በኋላ አንድ ውሳኔ ወስኛለሁ ያው ፕሮሰስ ከዚህ ጋር ሁለት ጊዜ ነው የተሳካልኝ ወደ አውሮፓ ግን ደግሞ የመጀመሪያውንም ያው ለልጄና ለባለቤቴ ስል ትቼዋለሁ አሁንም ደግሞ ሲሳካ እንግዲህ ከመሳካቱ በፊት ገና ስጀምር እኔ ነገሮችን ስጀምር እንዲህ ብዙም የመናገር እንትን የለኝም ብዙ ነገሮችን እንነጋገራለን ግን ይሄን ነገር አልተናገርኩም ይሄ ስተት ነው ያው ግን ደግሞ ካለቀ በኋላ ስናገር ደስ ስለሚለኝ ነው ይሁን ነገር ጀምራችሁ ቶሎ ለሰው ባትናገሩ ጥሩ ነው ምክንያቱም ያ ነገር ሊበላሽ ስለሚችል ከተሳካ በኋላ ስትነግሩ በጣም ደስ የሚል ስሜት አለው ያንን በማሰብ ነው ያስከፋዋችሁ ካላችሁ ከልቤ ይቅርታ በውብዬም በኩል አስከፍቻታለሁ ብዬ ማምነው ይሄ በዚህ ነውና በዚህ አጋጣሚ በጣም ይቅርታ ማለት እወዳለሁ እንግዲህ አሁን ቤት ስመጣ ውብዬ የለችምና ያው በጣም ውስጤ ሰላም አልነበረም አወጣ ወረድኩኝ በመጨረሻ አንድ ውሳኔ ወስኛለሁ እንግዲህ ያም ውሳኔ እሷ ስትመጣ ልንገራት ወይስ ለእናንተ ነግሬ ልጀምረው እንዴት ላድርግ ያው ቤተሰብ በቃ ብዙ ለፍቼበት ቢሆንም ብዙ ለፕሮሰሱ አንዳንድ ወጪ አውጥቼበት ቢሆንም ግን ደግሞ ባለቤቴን አስከፍቼ ልጄን አስከፍቼ የሚሄዴ ጥሩ ሆኖ አልታየኝም ባለቤቴ ባልተስማማችበት ሚስቴ ባልተስማማችበት ትቻት መሄዴ በጣም ቅር አለኝ እሷ ደስተኛ ሳትሆን
ያው ላስረዳት ሞክር ያለው እኔም ደሞ አውጣው አወረድኩኝ የጥሞና ጊዜ ወሰድኩና አሰብኩበት እና እሷ ደስተኛ ባልሆነችበት ቢሄድ እኔ ነገሮች ይቀኑኛል ብዬ አላስብምና በቃ ቢቀርስ ወደሚለው ነው የመጣሁት። ትንሽ ከባድ ነው ግን ደግሞ ከልጄና ከሚስቴ አይበልጥም። ያው እግዚአብሔር በፈቀደው ነው ሰው እግዚአብሔር በፈቀደው ነው የሚኖረውና በቃ እዚህ ሆኜ አንዳንድ ነገሮችን ለመበርታት አስቤያለሁ ከእግዚአብሔር ጋር ሰው ከቃሏ ከሷም ላለመውጣት እንደ በተጨማሪ በቃ ውስጤንም ጸጸቶኝ ያለ እሷ ፍቃድ መንቀሳቀሴ ጥሩ ስላልሆነ ለመተው ወስኛለሁ። ይሄ ነው ያው ለእናንተ ልነግራችሁ የፈለኩት። ሶ በቃ እንደተውኩኝ ነግራታለሁ። ስትመጣ ይቅርታም ጠይቃታለሁ። ይቅርታ ታደርግልኛለች ብዬ ተስፋ አደርጋለሁ። ያው ተከፍታብኛለች በምን እንደምከሳት አላቅም ግን ደግሞ በቃ ደስ የሚያሰኛት ከሆነ አጠገባ እቀደዋለሁ ወረቀቱንም። ያው ስልኬ ላይ ማለ ፋይሉ በኢሜል ነው እሱን ፕሪንት አስደርጌ ነው ያው በቃ ከኢሜሌም በቃ ድሌት አረጋዋለሁ። ማጠቃላይ በቃ ከራሴ ጋር ተማክሬ የወሰንኩት ውሳኔ ነው። እንግዲህ ያው ሁላችንም እንኖረው በእግዚአብሔር ፍቃድ ነውና እሱ የፈቀደው ይሆን ብያለሁ። ለማንኛውም ቤተሰብ ትንሽ ይጨንቃል ስሜቱ እና እስቲ ቅርታ ደግሞ እንድታረግልኝ የሆነች ነገር አዘጋጅቼላታለሁ። ታያችኋል እና እስቲ አይን አበባ ለሰጣት አስቤያለሁ። ግን ደግሞ ዛሬ ፊት ለፊት ካሜራ አስቀምጬ ከመሆን መጋረጃ ውስጥ ኋላ ስልኬን አስቀምጬ እንዳይታይ አርጌ ያው ካሜራ ፊት እንትን እንዳትል በቃ ያለው እውነተኛ ስሜቷን ማየት ስለምፈልግ ካሜራ ደብቄ ነው ስጦታውንም ሰጣት። በተጨማሪ በቃ ይቅርታም ጠይቃታለሁ እንደተውኩኝ ምናምን ነግራታለሁና ጨንቆኛል ትንሽ። ለማንኛውም ቤተሰብ ካሜራ አስተካክዬ ደባብቄ ተመልሼ እመጣለሁ። እንግዲህ መልካም ነገር እንዲሆን ሁላችሁም እንግዲህ መልካም ምኞታችሁን ገለጹልኝ። እንግዲህ በዚህኛው ብቻዬን በወሰንኩት የተከፋችሁብኝ እህት ወንድሞች ካላችሁ በጣም ይቅርታ። አንዳንዶች ደግሞ ሄደ ሰርተ በትመጣ ብላችሁም ኮሜንት ያደረጋችሁ አላችሁ። እግዚአብሔር ያክብርልኝ። እንግዲህ በዚህኛው አልሆነም፣ እግዚአብሔር በፈቀደ ጊዜ ደግሞ ነገሮች ይሳካሉ እና በቃ ወዳችኋለሁ ሁላችሁንም። እግዚአብሔር ያክብርልኝ። ከጎን ያላችሁ ሰብስክራይብ የምታደርጉ እግዚአብሔር ያክብርልኝ። እንግዲህ እሷ እስክትመጣ ካሜራ አስተካክዬ ተመልሼ እመጣለሁ እና በቃ ትወደዋለች ይቅር ትለኛለች ብዬ ተስፋ አደርጋለሁ። ለማንኛውም ተከታተሉ ቤተሰብ፣ ካሜራ ደብቄ ልመለስ። ወዳችኋለሁ። ቲማስ ችጋ አርጌ ልደብቃት መሰለኝ። እንደዚህ የሚታይ አይመስለኝም። ለማንኛውም ተከታተሉ፣ መጣን። እሺ ውድ ቤተሰቦቻችን ይታያቸዋል ብዬ ተስፋ አደርጋለሁ። እንግዲህ በመጋረጃ ሸፍኝ ያለው ካሜራውን እንዳይታይ አርጌ ሶ ብቻ የዛሬውም ምንም በማታውቀው በቃ እኔና እሷ ስላለው ነገር ለብቻችን እንድንነጋገር ነው። ያው ባልና ሚስት አንድ ላይ መነጋገር አለባቸውና ብቻ ትንሽ ፈርቻለሁ። ሰው ደውዬላት እየመጣው ነው ብላኛለች። እናውራ ብያታለሁ። ዛሬ ምንም አይነት ካሜራ ምናምን ሳይከተላት ሳይከተለኝ ነው
ስላለው ነገር በግልጽ እንድናወር የፈለኩት ፓስፖርቱን ማምጥቻለሁ። እንግዲህ የመጣልኝ ወረቀት ኢሜይሌ ላይ ማለ የኢሜይሌንም ደልትላታለሁ በእጅ የመጣውን እንትኑን ፕሪንት ያረኩትንም እንግዲህ ቀደዋለሁ ሶ በቃ ያበቃል ማለት ነው ከዚህ በኋላ በዚህ ዙሪያ ሄዳለሁ ይያላስጨንቃትም እስካሁን ለተጨነቀችው በጣም አዝኛለሁ ሶሪ በጣም በቃ ብቻ እንጠብቃታለን እንደርሳለች እንግዲህ ስልኬ ድምጽ ይቀዳል ብዬ ተስፋ አደርጋለሁ በቃ ብቻ እስቲ ያለውን ተከታተሉ ቺኑን በርግ ማምጣት አለብኝ ደስ ያለህን አልካልኩ አይደል እንዴ? ለምንድን ነው በግድ እንደገና መቀሰቀሰኝ እንዴ? ነው አሁን እኮ መቀሰቀስ አይደል? ምን አልኩ ታዲያ? ይቅርታ ያልኩሽ እኮ በቃ እሺ፣ ተቀብያለሁ። ስም እናውራበት ብዬ የደወልኩልሽ እና ብቻ ጨርሻለሁ። በራሴ ውሳኔ ወስናላ። ድጋሜን የምታወሪኝ ለምንድን ነው? ጸጽቶኝ ይቅርታ አልኩሽ እኮ ነው። ይህን ቀልድ ነው በእናትህ ተው። አሁን ለሁለታችን ለብቻችን እንድናወራ እኮ ነው የጠራሁሽ። አስፈልግም ሌላ ሰው በሌለበት አስፈላጊ አይደለም። ተይ እስኪ ስልክሽ እናወራ። ምንድን ነው የማወራ? ለምንድን ነው ዛሬ ከኔ ጊዜ የፈለግከው? እረፍ ነው ምረፍ። በቃ እኔ ድጋሚ መንጫጫት አልፈልግም። በቃ በእናትህ በቃ አልፈልግም። ለምንድን ነው የማሰማኝ? በቃ እናወራ በቃ አወራን እኮ ጨረስና፣ ሄዳለሁ አልክ፣ ወሰንክ። በቃ ሂድ፣ መሄድ ትችላለህ። ፈቅጄ እላለሁ። ሂድ። እንዴት ፈቀድሽልኝ? በቃ ሂድ። እና ታዲያ በግድ ማን ይይዛል ቤት ውስጥ? አንቺ ደስተኛ ሳትሆን እንዴት ነው ስልሽ፣ እንዴት ነው በሰላም ስንደርሰው? በቃ ጸጽቶኝ። እሱም መጀመሪያ ነበር ማሰብ የነበረብህ፣ እንደዚህ አይነት ነገር ከማድረግ በፊት ነበረ ማሰብ የነበረብህ። አሁን እራስህ ወስነ ነገሮችን ከጨራረስክ በኋላ ምን አገባሽ አይነት እንደገና የኔ ስኬት ስኬትሽ አይደለም። በቃ ሂድ፣ ይሳካልክ። ያጥፍቻለሁ እኮ በቃ ስልሽ፣ ችግር የለውም ነው በቃ። እንደዛ ደግሞ አላልኩም ስልሽ፣ እንደዛ ልፈልግ ይዛ በቃ አጠፋሁኝ። ይቅርታ። እሺ አልኩ ነው በቃ። ይቅርታ። እሺ እዚህ ጋር ነኝ። ተው እናትን፣ እኔ ቁጭ አልኩበት፣ ተመችቶኛል። አያስፈልገኝም። ለምንድን ነው እሱ አንተን የምታስጨንቀኝ? በጣም እያስጨነቀኝ ነው። በቃ እኔ አልፈልግም። እኔ ራሴን ማረጋጋት እፈልጋለሁ። እኔ ምንም የምትነግረኝ ነገር የለም ነው። የምር መነግርሽ አልፈልግም። እኔ ምንም ነገር አትንገረኝ፣ አስፈልገኝም። ምንም ነገር አስፈልገኝም። እኔ ሲጀመር በቃ መሄድ አለብህ። ሂድ፣ አለቀ። ነገሮችን እኮ እናስተካክል እያልኩሽ እኮ ነው። ምንም የሚስተካከል ነገር የለም። እሺ ነው። እሺ በነግርሽ ነገር አለ። እኔ ይበልሽ። ለምንድን ነው እሺ የማትለኝ? ምንድን ነው የምትነግረኝ? ምን አስተካክልና ሂድ። ወዴት ነው ሄዳለሁ አላልክም? ምንድን ነው ሀሳብህ? ብቻ ይቅርታ እያልኩሽ አይደለም። ለምን ሆነ ያጠፋኸው? ልክ ነህ። በቃ አንተ እኮ በራስህ ትክክል ነው። ስለዚህ መሄድ አለብህ፣ መሄድ አለብህ። ሄድ። ምን እያልክ ነው? ይህማለን ያጨቃጨቀም ምንም ነው የሚቀደው ይቀጥላል ነው የሚሄደው።
ደሞ ተራርቀን ምን ነገር ተቃለ?
ሁለት አመት ማለት ደግሞ ለኔ በጣም ከባድ ነው፣ በጣም የሚከብደው። በዛ ላይ ልጄ ደግሞ በጣም ለምዶናል። እኛን ከኛ መራቅ አይፈልግም። ታውቃለህ ወይ ስወጣ እማዬ ይላል፣ ወይ አንተ ስትወጣ አባዬ ይላል። ሁለት አመት ሙሉ እንደዛ ሲለን ምን አይነት መልስ ልመልስለት እችላለሁ? ያ ነገር ደግሞ ያስጨንቀኛል እኔ። ለዛ ነው ደግሞ እንደዚህ አንተንም የተጫንኩ። ከዚህም በፊትም ስትተው እሱም ከፌ ባልና ሁለታችን እንሄዳለን አንድ ላይ እንሄዳለን ብዬ ተነጋግረን ነበር። እና ደብቀኝ ስለሆነ ደግሞ እንደገና ያለችኝ ቀን አጭር ናት ስትለኝ በጣም አስደንግጠኝ ነበር። የእውነት ማበድ ብቻ ነበር ይቀር። አልፏል። እንዴት እንደዚህ በቶሎ ወሰድክ? በቃ ከእናንተ አይበልጥም። እናት ስምሽ በቃ ባለን ነገር አመስግነን መኖር እንችላለን። የግድ መሄድ አይጠበቅብኝም። ግን እኮ ሁለታችን ጀምረን መሄድ እንችላለን። እንደዛ አልፈልግም። አንቺ ከስደት ስለመጣሽ አንቺን ማሳረፍ ነው የሚፈልገው እኮ። አጠገብ ሆነን እኮ እናርፋለን። አንተ ደግሞ እኛ ስታይ ትበረታለህ። ነው አንቺ እንድታርፊ ነው የምፈልገው። በቃ ስልሽ ብዙ መስዋዕትነት ከፍለሻል በስደት። በቃ በሀገርሽ ደስተኛ ነሽ እንድትኖሪ ነው የምፈልገው። ከአንተ ጋር ሰው እኮ ደስተኛ ነው። ምንም ቢጎልብኝ ደስተኛ ነው። ደግሞ ጎሎብንም እንደማ ታውቃለህ፣ ሰው ከሚወደው ሰው ጋር እንደመኖር እኮ የሚያስደስተው ነገር የለም። ልክ ነሽ። እውነት የመሰለኝ አይደለም። በአበባ አታለኝ እንደማት የተስፈረገብ አታልጌሻል። እግዚአብሔርን ከልቤ ነው ቀርቻለሁ። እወድሻለሁ። እወዳለሁ። በቃ በቃ አትሄድም። እንኳን ደስ አለ። አንተ ቅር ብሏል መሰለኝ። ቅር ብሎኛል። ደስ ብሎኝ ነው መሰለሽ። ቶሎ ይቅር ስላልሽ ምናምን በቃ እሺ። እርሳው በቃ ስለሱ እርሳው። እሺ በቃ መሰለኝ። ጋብዝ ጥፋተኛ ነው ያውኛ። አንቺ ልጋብዥ ነው እንዴ? እኔ ምንም እንደ ጥፋት አልቆጥርም። በቃ ከዚህ በኋላ ጥፋት የለም። የምር የእውነት ታዲያ አይ ስልሽ እኔ በጣም የምትቆጪ ይመስሉኝ እንዲህ ቶሎ ይቅር ስላልሽ በጣም ደስ አለ። እኔ እወድሻለሁ። አይ እወድሻለሁ። ኧረ እኔ ነኝ የምጋብዘሽ። እኔ እጋብዛለሁ። የደስታንቶ ምን የሚጋብዝክ? ተነስ። ምን ወቅ? ኧረ እኔ ልጋብዘሽ። ተው እናትህ እናትህ ነው የምርህ ነው እየቀለድክ አይደለም? መቤቴን የምሬ ነው አልኩሻ። እኔ ነው የምጋብዝሽ። ኧረ ተይ በእናትሽ አንችል ጥፋተኛ ነው ወኝ አንቺ እሱማ ደስ ብሎኛል። ግን ደግሞ አበባይን እንደውም ይዤ ነው የሚገባት ናኒት ምስል ገብዜ የምሬ ነው እኮ አይ ደስ ላል ደስ ብሎኛል። ለማንኛውም በዚህ አጋጣሚ ሰርፕራይዙን ለአንቺ ብቻ አይደለም የነገርኩት፣ እዛ መጋረጃ ውስጥ ፈጣሪ ደስታችን ያ ቤተሰቦቻችን እንዲጋሩ እነሱም በጣም በቃ አትሂድ ምናምን እያሉ ነበረ ብዙ ነው። ለዛ እነሱም እንዲሰሙት ብዬ ነው ተሽኮረመ። አያችሁ ደስታዋ ምናምን እንባዋ ምናምን ቅርብ ነው።
ደስ ብሎኛል እንዴ ደስ ስላለሽ ያው ስለሽ ያለውን ትክክለኛ ስሜትሽን ፍለፊ ካሜራ ሳይኖር በቃ ለማየት ፈልጌ ነበር በጣም ደስ ብሎኝ በቃ ያለቀስኩት በጣም አመሰግናለሁ ይቅርታ እናንተ ፊት እንደዚህ ስለሆነ ምን ሆነሽ እ ሳልጋብዝ እንዴ እቺ ልጅ ፍጥነት ሰርሽ እንደውም አልጋብዝም ትቻለሁ አሰሙ አረጋጅኝ መናሽ ይቻለ ስለላለሽ በጣም ደስ ብሎኛል በጣም ናቢሰብ ለኛ ጉዳይ በጣም የተጨነቃችሁ እየደወላችሁ ብዙ እየጠየቃችሁ ናላችሁ ኮሜንት ላይ ብዙ ቤተሰቦቻችን ጠይቃችሁ ናልና በጣም እናመሰግናለን እግዚአብሔር ያክብርልኝ እንግዲህ ተሳክቶልኛል በጣም በጣም ተሳክቶልኛል ደስ ብሎኛል ግን በቃ አምባይን እንትልል አልቻልኩም በቃ ውስጤ በጣም በቃ ደስ ከመሰኘቱ የተነሳ ምናምን አልቀስኩኝ በቃ ደስ ብሎኝ ይቀደርኩት እና ከዚህ በኋላ ያው ይሄ ነገር ብቻ ነው እንግዲህ ከሷ የተደበቀው ይሄንንም ደግሞ ያው ለጥሩ ነው ያው ነገር ተሳክቶ ሲነገር ደስ ስለሚል ለዛ ነውና ከዚህ በኋላ ያንደኝሽ እንተናለሽ ማላስከፈሽ ምን ወለ ስለሁሉም እግዚአብሔር ይመስገን ሁሉም አልፎ ይሄን ደስታ ስለያየ በጣም ደስ ብሎኛል በቃ አይለም ደግሞ ከዚህ በኋላ አሁን ሰውነች ተጋብሻለሽ ወይስ እኔ ልጋብዝ ቪዲዮ ደብቀ እየቀረጽክ ስለሆነ ራስ ትገብዛለ በቃ ይጋብዝሻለሁ ለማንኛውም በዚህ ጉዳይ የተጨነቃችሁ ወንድሞቻችን የደወላችሁ ኮሜንት ላይ ሐሳባችሁን የገለጻችሁ ከልብ እናመሰግናለን በቃ ቤተሰብ እንግዲህ እንወዳችኋለን በጣም ከኛ ጋር እስካሁን ያልተለያችሁ ወንድሞች በክፉም በደጉም ያላችሁ እግዚአብሔር ያክብርልኝ በጣም እንወዳችኋለን ምን እንደምታውቁ እ? እሰነዛስ እንዴ? እሺ። አዎ። አባባይ ነው የሚለው። እሺ። እንደዚህ ነው ታቆቆ። እቺ ማለት እሺ እናት እኮ። እሺ ወጣቻለሁ።